ስት5ቢየውሃ መስኖ ና ኤነርጂ ሚኒስትሩ ስለሺበቀለ ከሰሞኑ ለዓለም አቀፉ ማኅበረሰብ እንዳሳወቁት ኢትዮጵያ በልጆቹ አደም ላብናምባ ግድብ እየገነባች ትገኛለች ታላቁ የኢትዮጵያ ህዳሴ ግድብ ሰማኒያ በመቶ ግንባታው የተገባደደው ግድቡ ሁለተኛ ዙር ሙሌት ላይ ይገኛል የግድቡ ግንባታና ሙሌት እንቅልፍ የነሳቸው ግብጽና ሱዳን ሀሰተኛ ወንጀላና ስሞታቸውን ላለም አቀፉ ማህበረሰብ እያቀረቡ ነው ወትሮም የአገሪቱን ልማት የማይፈልጉ የተለያዩ የውጭ ኃይሎች ከግድቡ ግንባታ ጋር ተያይዞ ጫና ለማሳደር እየሞከሩ ይገኛሉ በግድቡ ላይ እየደረሰ የሚገኘውን ይህን አለም አቀፍ ጫና ለማውገዝ ለግድቡ ግንባታ ድጋፍ ለመስጠት ሀምሌ ስድስት ሀገር አቀፍ ሰልፍ ሊካሄድ ነው ተብሏል ዩዝ ኔትወርክ ፎር ሰስቴናብል ዴቨሎፕመንት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ና ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር ባዘጋጁት በዚህ ሰልፍ ላይ ከአምስት ሚሊዮን በላይ ወጣቶች እንደሚሳተፉ ይጠበቃል እያንዳንዱ አምስት ሚሊዮን ወጣት ይሳተፋል ብለን የምንለው የጉዳዩ ባለቤት በመሆኑ ጉዳዩን በቀጥታ ከህጋዊ በሆነ መልኩ አትኩሮስ ሰጥቶ ሰላማዊ ሰልፉ በጥሩ ይጠናቀቃል ብለን ሀሳቢ እናደርጋለን ማለት ነው ሰልፉ የኢትዮጵያ ተስፋ በሚል መሪ ቃል የሚካሄድ ሲሆን ኢትዮጵያውያን በጋራ ድምፃቸውን የሚያሰሙበት በመሆኑ ሀገራዊ ፋይዳው የጎላ ነው ተብሏል በጸጥታው ምክር ቤት በኢትዮጵያ ላይ ሲደረግ የነበረውን ጫና በውጭ ሀገር ያሉ ኢትዮጵያውያን ያሳደሩትን ተጽዕኖ ሁላችንም ያየነው ነው ስለዚህ ሀገር ቤት ያሉ ወጣቶች ደግሞ የነገ ሀገር ተረካቢዎች መሆናቸው ብቻ ሳይሆን ከሀገሪቱ ሰባ ፐርሰንቱን ያህል የያዙት ወጣቶች ናቸው ስለዚህ ወጣቶች በዚህ ትልቅ ሀገራዊ ጉዳይ ላይ ኢትዮጵያ ከችግር ከረሃብ እና እድገቷን በአስተማማኝ ሁኔታ ላይ የምታጸናበትና ከያዙት ችግሮች ሁሉ ታላቃ የምትወጣበት ትልቅ ሀገር አቀፍ ፕሮጀክት ስለሆነ ይህ ፕሮጀክት የኔ ፕሮጀክት ነው በዚህ ፕሮጀክት ላይ የሚመጣ ማንኛውም ሰው በአይኔ የመጣ ነው በሀገሬ የመጣ ነው ብሎ ድምፅ ማሰማት ለወዳጅም ለጠላትም የሚያስተላልፈው መልእክት በቀላሉ የሚገመት አይደለም ኢትዮጵያውያን በግለሰብ የሚሆን በቡድን ማንነቶች ሳይገደቡ ለታላቁ የኢትዮጵያ ህዳሴ ግድብ አንድነታቸውን ማሳየት እንደሚገባቸው ተደጋግሞ ይነሳል